ምን ሰነበታችሁ አድማጭ ተመልካቾቻችን፣ ዘመነ ማቴዎስን በክብር ሸኝተን ዘመነ ማርቆስን አንድ ብለን ተቀብለን አሁን ወርሃ ጳጉሜ ላይ ደርሰናል። የዘመነ ማርቆስ የመጨረሻው ሳምንት የዘመነ ሉቃስ መነሻ ላይ ከአመቱ አዋጅ ጀምሮ ያለውን ነገር እናያለን። በዚህ ሳምንት ባለን ልዩ መርሃ ግብራችን ጳጉሜን ማለት ምን ማለት ነው? ወአዲስ አመትን سنቀበል የአዲስ አመት አዋጅ ሲታወጅ ባህራ ሐሳብን سنናነሳ ስለ ቅዱስ ዲሜጥሮስ እናነሳለን። ቅዱስ ዲሜጥሮስ ማን ነው? የባህራ ሐሳብ ትንታኔ ታሪኩ ጥንተ ታሪኩ መነሻውና ሃይማኖታ ያስተምሮ ምንድነው በሚሉት ርዕሰ ጉዳዮች ላይ የተወሰነ ቆይታን እናደርጋለን። ለዚህም እንግዳ አርጌ መምህር ያሪድ ማሙዬን ጋብዣቸዋለሁ። ከሳቸው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ። በሰላም ቆያችሁ። እንግዲህ ዘመነ ማርቆስን በክብር ተቀብለን አሁን ለመሸኘት የመጨረሻዋ ሳምንት ወርሃ ጳጉሜ ላይ ነው ያለነውና ወደ ዘመነ ሉቃስ ከመግባታችን በፊት የምናገኘው ዘመነ ጳጉሜ ነውና ወርሃ ጳጉሜ ነውና እንደው ለጥያቄያችን መነሻ ይሆን ዘንድ ጳጉሜን ማለት ምን ማለት ነው? መልካም። እንግዲህ ጳጉሜን ማለት በግሪክኛ ቋንቋ ተጨማሪ ጭማሬ ወይም ትርፍ ማለት ነው። ግሪጎሪያውያን ወይም ደግሞ ምዕራባውያን የአመት ሳይሆን የወር ጭማሬ አድርገው ይጠቀሙበታል። እኛ ደግሞ የኢትዮጵያ ሊቃውንት እንዳስተማሩን የአመት ጭማሬ አድርገን ነው የምንጠቀሙ ማለት ነው። እንግዲህ የጳጉሜ ትርጉሙን سنመለከት በግሪክኛ ጭማሬ ወይም ትርፍ ማለት ሲሆን በግዕዝ ደግሞ ተውሳክ እንደማለት ነው። ወሰከ ጨመረ ወይም ደመረ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ ልዩነት የለውም፣ ጭማሬ የተጨመረ የተደመረ ማለት ነው ማለት ነው። መምህር እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዘመናትና በተለየ ቀናት አቆጣጠር የባህራ ሐሳብ ትንታኔ ላይ سنሄድ 13ኛ ወር ወርሃ ጳጉሜንና ወርሃ ጳጉሜን እንደ ሌሎች 11ዱ 12ቱ ወራት 30 ቀናት ሳይሆን ያሉት 5 6 አንዳንድ ጊዜም ደግሞ 7 ነው የሚሆኑና የነዚህ ቀናት መገኛ ስልታቸው እንዴት ነው የሚታወቀው? እንግዲህ በኢትዮጵያ አቆጣጠር አንድ አመት 365 ቀን ነው ብለን ነው የምንማረው የምናስተምረው።
12 ወራት አሉት። 12 ወራት 30 ቀን ብቻ ነው ያላቸው። አምስቱ ጳጉሜን ነው ማለት ነው። ይሄን ለማግኘት ግን ከቀን ነው የምንነሳው። አንድ ቀን ፀሐይ እለቱን እለት ማለት ፀሐይ ማለት ነው እለቱን ለማጠቃለል የሚፈጅባት 12 ሰዓት ከ52 ካልኢት ከ31 ሳልሲት ነው ሊቃውንት አባቶቻችን እንዳስቀመጡት ማለት ነው። ስለዚህ 52 ካልኢትን 31 ሳልሲትን ካልኩሌት አድርገን ነው አምስቷን ቀን የምናገኛት ማለት ነው። 52 ካልኢት በ365 ቀን ትባዛለች። እንዲሁ ደግሞ 31 ሳልሲትን በ365 ቀን ትባዛለች። እንግዲህ ኬክሮስ፣ ካልኢት፣ ሳልሲት የሚባሉ የደቂቃ ሽርፍራፊዎች አሉ። አንድ 60 ካልኢት አንድ ኬክሮስ ነው። 60 ካልኢት አንድ ኬክሮስ ነው። 60 ሳልሲት ደግሞ አንድ ካልኢት ነው። ስለዚህ 52 ሳልሲትን ካልኢትን በ365 ቀን ስናባዛው 18720 ካልኢት ይሰጠናል። ካልኢትን ወደ ኬክሮስ እንቀይራለን። ኬክሮስን ደግሞ ወደ ቀን ወደ እለት እንቀይራለን። 18720 ካልኢት ለ60 ሲካፈል 312 ኬክሮስ ይሰጠናል። 312 ኬክሮስ ደግሞ ለ60 ሲካፈል 5 ቀን ከ12 ኬክሮስ ይሰጠናል ማለት ነው። ስለዚህ ጳጉሜን ተገኘች ማለት ነው። 5 ቀን ከ12 ኬክሮስ ከካልኢት ማለት ነው። ከሳልሲት ደግሞ አለች። አንድ ቀን 12 ሰዓት 52 ካልኢት ከ31 ሳልሲት ነው ብለናል። ካልኢቷ 5 ቀን ከ12 ኬክሮስ አስገኝታለች። ሳልሲቷ ደግሞ 31ዷ እሷ ደግሞ ካልኩሌት ትደረጋለች። በ360 ማባዛት እንችላለን እሷን ቀጥታ ስለሆነ ማለት ነው። 930 11160 ሳልሲት ትሆናለች። 11160 ሳልሲት ለካልኢት ይካፈላል። ከዛ ለካልኢት ደግሞ ለኬክሮስ ተካፍሎ ነው ወደ ቀን የሚቀየረው ማለት ነው። 11160 ለ60 ስናካፍለው ካልኢት ነው የሚሰጠን። ስንት ይሆናል ማለት ነው? 930 ይሆናል ማለት ነው። 930ውን ለ60 ስናካፍለው ደግሞ 3 ኬክሮስ ይሰጠናል። ከዛ 30 ይቀራል። 30ውን በ60 ስናባዛው 900 ብቻ ይሆናል። ከ930 ላይ 900ን ስንቀንስ 30 ይቀራል እና ያቺ 30ዋ ደግሞ 6 ኬክሮስ ትሰጣለች ማለት ነው። እና በአንድ ዓመት ማለት ነው 52 ካልኢትና 31 ሳልሲት 5 ቀን ከ15 ኬክሮስ ከ52ቱ 5 ቀን ከ12 ኬክሮስ አግኝተናል። ከ31ዱ ደግሞ 3 ኬክሮስ ከ6 ካልኢት አግኝተናል ማለት ነው። ሲደመሩ 5 ቀን ከ15 ኬክሮስ ከ6 ካልኢት ይሆናሉ ማለት ነው። እንግዲህ ጳጉሜን 5 ከነዚህ ነው የምትገኘው ማለት ነው። 6 የሚሆነው አሁን በአንድ ዓመት ስንት አግኝተናል? አምስት ቀንና 15 ኬክሮስ ከ6 ካልኢት አግኝተናል። በአንድ ዓመት 15 ኬክሮስ እና 6 ካልኢት ካገኘን በአራት ዓመት ስንት ይሆናል? በአራት ዓመት 60 ኬክሮስ ይሆናል ማለት ነው። 60 ኬክሮስ ከ26 ካልኢት ይሆናል ማለት ነው። 60 ኬክሮስ ማለት አንድ ቀን ማለት ነው። ስለዚህ በኛው ዓመት 6ኛዋ ጳጉሜን ትገኛለች ማለት ነው። ሰኞው ዓመት 366 ቀን ከ24 ካልኢት ይሆናል ማለት ነው። ሰባተኛ ጳጉሜን ደግሞ የሚገኘው ያቺ ስድስቷ ትርፏ 6 ካልኢቷ 600 ዓመት ያስፈልጋታል። 7 አንድ ቀን ለማምጣት 600ን በ6 ስናባዛው 3600 ይሆናል። 3600ን ለ60 እናካፍላለን። ካልኢት ነው ለ60 ስናካፍለው ስንት ይሰጠናል ማለት ነው?
አንድ ቀን ይሰጥ ማለት ለኪክሮስ ለኪክሮስ እናካፍለዋለን። ኪክሮስን ደግሞ ለቀና ለ60 እናካፍለው አንድ ቀን ይመጣል ማለት ነው። በ600 ዓመት አንድ ቀን ይሰጠናል ማለት ነው። ይሄ 6 ካልኢት ማለት ነው። ስለዚህ በ600 ዓመት ጳጉሜን 7ኛ ቀን ትሆናለች። አባቶች እንደሚናገሩት እንግዲህ እኛ አልደረስንበትም። በጎንደር ዘመነ መንግስት በአጼ ኢያሱ ዘመነ መንግስት ጳጉሜን 7 ጊዜ ሆና ታይታለች ይላሉ። ስለዚህ ጳጉሜን ይህንን ነው የሚመስለው አገኛኘቱ ማለት ነው። መምህር፣ ስለ ወርሃ ጳጉሜ 5-6 በ600 ዓመት በኋላ ደግሞ 7 የሚሆነውን ካየን እንግዲህ ወርሃ ጳጉሜ አጠር ያለች በቀናት የተወሰነች ነች። ነገር ግን ስለ ወርሃ ጳጉሜ ስናነሳ ሰፋ ያሉ ሃይማኖታዊ አስተምሮቶች ይኖራሉና እንግዲህ ወርሃ ጳጉሜን ካነሳን ሃይማኖታዊ አስተምሮን በተወሰነ መልኩ እንደው ዳሰ ነው ብን እንግዲህ ጳጉሜን በተለምዶ ወርሃ ጳጉሜ እንላታለን። በሊቃውንት አነጋገር ወር እንዳንላት አቅም ያንሳታል፣ ሳምንት እንዳንላት ደግሞ 5 ቀን ናት እና ጊዜ ወይም ቀናት ብንላት መልካም ነው ብለው ይናገራሉ። እና ነገር ግን ብዙ አስተምሮዎች የሚፈጸሙባት ሳምንት ወይም ደግሞ ጊዜ ናት ማለት ይቻላል። እና እንግዲህ በወርሃ ጳጉሜ ብዙ ነገሮችን እናያለን። አንደኛው የጌታ ምጽአት የሚነገርበት ነው። በጳጉሜ ውስጥ አንድ እሁድ የጌታ ምጽአት ከመንተ መብረቅ ዘይወፅ ምስራቅ ከመሆ ምጽአቱ ለወልደ ጓለምሕያው ይላል ቅዱስ ያሬድ የደረሰው መዝሙሩ። መብረቅ ከሰማይ ከምስራቅ ወጥቶ ወደ ምስራቅ እንደሚሄድ እንዲሁ የሰው ልጅ የክርስቶስ ምጽአት እንዲህ ይሆናል ብሎ ምጽአቱን የምናስብበት መሆኑን ቅዱስ ያሬድ አባታችን በዚህ የምጽአቱ መታሰቢያ አድርጎ አስቀምጦልና ሊቃውንትም ከዛ በማያዝ ካሁን ድረስ እየተጠቀሙበት ወይም ቤተክርስቲያን እየተጠቀመችበት ይገኛል። በሌላ በኩል እንግዲህ ጳጉሜ ዕለተ ምሪያ የሚል ስም አላት። ዕለተ ምሪያ ማለት ዕለተ መድኃኒት፣ ዕለተ ፈውስ ማለት ነው። ዕለተ ምሪያ ዕለተ መድኃኒት የተባለችበት ምክንያት ጳጉሜ 5 በዋለበት ቀን ጌታ የተወለደበት ታኅሳስ 29 ቀን ስለሚገናኝ ነው። ለምሳሌ ዘንድሮ ጳጉሜ 5 ቅዳሜ ነው የሚሆነው እንበል። ቅዳሜ ነው፣ ልክ ነው፣ ቅዳሜ ነው። ታኅሳስ 29 ደግሞ ቅዳሜ ነው የሚሆነው። ማየት ይቻላል። አሁን እያንዳንዱ መቁጠር ጊዜ ስለሚፈጅ ነው እንዲህ ነው እንጂ በዘመነ ሉቃስ ታኅሳስ 29 ቀን ቅዳሜ ነው የሚውለው። ስለዚህ የጳጉሜን 5ኛዋ ቀን ዕለተ ምሪያ ወይም ዕለተ መድኃኒት ትባላለች። ለምን ዕለተ ምሪያ ዕለተ መድኃኒት ተባለች? በ5ኛዋ ቀን ጌታ የተወለደበት ጌታ መድኃኒት ሊሆን ነው የተወለደውና ለሰው ሁሉ መድኃኒት ሊሆን የተወለደ አምላክ የሚገለጽ የሚወለድባት ቀን በ5ኛዋ ጳጉሜ ቀን ስለሚያዝ ዕለተ ምሪያ ዕለተ መድኃኒት። አንድም ደግሞ ዕለተ ምሪያ የተባለው ዕለተ ምጽአት ነው። ሕጉን ትእዛዙን የጠበቁ ኃጢአታቸውን የተናዘዙ አንድነትን ሶስትነቱን ያመኑ ከኃጢአታቸው ነጽተው ስጋውን ደሙን የተቀበሉ በቀኝ ቆመው መድኃኒት የሚያገኙበት ከሚያልፈው ዓለም ወደማያልፈው ዓለም ከክብሩ ከውርደት ወደ ክብር የሚተላለፉበት ወይም ደግሞ ወደ መንግሥተ ሰማያት የሚተላለፉበት የሚሻገሩበት የመድኃኒት ቀን። ቅዱስ ጳውሎስ በቆሮንቶስ መልእክቱ የመዳን ቀን ዛሬ ነው እንዳለው። ስለዚህ ይቺ ቀን የዕለተ ምሪያ ወይም ዕለተ መድኃኒት ትባላለች ማለት ነው። በሌላ በኩል ደግሞ ጳጉሜን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ምእመናን፣ ሊቃውንት፣ ነገስታት፣ መኳንንት፣ መሳፍንት፣ ወይዛዝርት ሁሉ በጳጉሜን ሱባኤ ይይዛሉ። የግል ጾማቸውን የፈቃድ ጾማቸውን ይጾሙበታል። ለምሳሌ በአጼ ምኒልክ ዘመን ንጉሱ በጳጉሜ ሱባኤ እንደሚገቡ ታሪክ ያስረዳናል። እንዲሁም ንግስታት ዘውዲቱ በጳጉሜን ሱባኤ ይይዙ እንደነበረ እንዲሁም ደግሞ ምእመናኑ ሁሉ ዛሬም ቀድሞም በጳጉሜን ሱባኤ ይይዛሉ። ለምንድን ነው? እንግዲህ ጳጉሜን ያረጀውን ማለት አሮጌውን ዘመን የምንሸጋገርበት ወደ አዲስ ወደ ብርሃን ወይም ደግሞ ጨለማው ክረምቱ አልፎ ፀሐይ የሚወጣበት መስከረም የሚወጣበት ብርሃን የሚወጣበት ስለሆነ ጳጉሜ መተላለፊያ ነው፣ ድልድይ ነው ማለት ነው። ስለዚህ አምላካችን እግዚአብሔር ያለፈውን ኃጢአታችን ይቅር እንዲለን ኃጢአታችንን ታጥበን በንስሐ ንጹሕ ሆነን ወደ
አዲሱ ዘመን ለመሸጋገር ንስሐን ገባበታለን፣ እንጾምበታለን፣ እንሰግድበታለን ማለት ነው። ሌላው ደግሞ መጥምቁ ዮሐንስ ሄሮድስን የታወሰበት ሲተው ከፊልጶስ የወንድምን ምስል ልታገባ አይገባህም ብሎ የገሰጸበት ያስተማረበት ይህንን በመናገሩ ደግሞ የታሰረበት እና ቃል ኪዳንም የተቀበለበት ወር በመሆኑ ጊዜ በመሆኑ መጥምቁ ዮሐንስንም እያሰብን ይህን ወር ጳጉሜን እናከብራለን እንሰነብታለን ማለት ነው። ስለዚህ የጳጉሜ ባጭሩ ይህን ይመስላል። ሌላ ግን አንድ የምንሰማው ነገር አለ። ጾመ ዮዲት ነው ብለው የሚናገሩ ሰዎች አሉ። ጾመ ዮዲት በነገራችን ላይ እንግዲህ በብሉይ ኪዳን ብዙ አጽዋማት በዓላት አሉ። 9 ናቸው የብሉይ ኪዳን በዓላት። በእነዚህ በብሉይ ኪዳን በዓላት የአዲስ ኪዳን በዓላት ተክተን ነው እኛ የምናከብረው። አባቶቻችን ሐዋርያት ከአይሁድ ጋር በአጽዋማትም በበዓላትም እንዳትገናኙ ብለው አውግዘዋል። ነገር ግን እነዛ በብሉይ ኪዳን ያሉት አጽዋማት በዓላት ለአዲስ ኪዳን አጽዋማት በዓላት አምሳል መርገፍ ናቸው እና የአዲስ ኪዳን በዓላት ደግሞ በብሉይ ኪዳን በዓላት አማናዊ ሆነው ተተክተው ነው እና ጾመ ዮዲት በጾመ አርብ ተተክቶ ነው እንዲከበር የምናውጀው በባህር ሐሳብ ትንታኔያችን ላይ ማለት ነው። ዮዲት ያው ወገኖቹ እስራኤልን ናቡከደነጾር ሆሎሆርኒሴ የተባለውን የጦር መሪውን ልኮ አገር እንዲያጠፋ ሕዝብን እንዲማርክ ባዘዘው ጊዜ ወደ እስራኤል በቀረበ ጊዜ ዮዲት ወገኖቿን 3 ቀን ጾማ ሆሎሆርኒስን ገድላ ወገኖቿን ከጥፋት አድናቸዋለች። ጌታም ደግሞ ዲያብሎስን ድል ነስቶ በመስቀል ላይ ተሰቅሎ ወገኖቹ የሰው ልጆችን አድኗልና በዕለተ አርብ ነው የሚመሰለው እና ጾመ ዮዲትን ሳይሆን የምንጾመው ወደ አዲሱ ዘመን ቅዱስ ጴጥሮስ አከልክሙ ሞአል ዘሐለፈ ዘተቀነይክሙ ለግዘ ስጋክሙ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይብቃችሁ እና ንስሐ ግቡ እኔ ቅዱስ እንደ ቅዱሳን ሁኑ ብሎ ባስተማረው መሰረት አዲሱን ዘመን ስንቀበል እግዚአብሔር የምንረከበውን አዲሱን ዘመን የበረከት የሰላም የፍቅር እንዲያደርግልን ንስሐ ገብተን ቤቱን እንደው ቀለም መቀባት ልብስ አዳዲስ ልብስ በመልበስ ብቻ ሳይሆን ውስጣችን በንስሐ ታጥቦ ለመሸጋገር ያቺ ድልድይ ስለሆነች በዛች ሰዓት ንስሐ ገብተን ስጋውን ደሙን ተቀብለን አዲሱን ዘመን እንረከባለን ማለት ነው። እንግዲህ የጳጉሜን በአጭሩ ይህንን ይመስላል ማለት ነው። እንግዲህ መምህር ስለ ወርሃ ጳጉሜ ያሉት ሃይማኖታዊ አስተምሮ ላይ ሰፋ አድርገው ገልጸውልናል እና በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ወርሃ ጳጉሜ ስናነሳ በተለየ መልኩ ጳጉሜን 3 ቀን የሊቀ መላእክት የቅዱስ ሩፋኤልን በዓል እናነሳለን እና ሊቀ መላእክት ቅዱስ ሩፋኤል ከጳጉሜ 3 ወይንም ከወርሃ ጳጉሜ ጋራ ያለው የታሪክ ጥምርታ ምን ይመስላል? እንግዲህ ሊቀ መላእክት ቅዱስ ሩፋኤል ጳጉሜ 3 ቀን አንደኛው የስልጣን የተሾመበት ዕለት ነው። በመጽሐፈ ሄኖክ ላይም እንደተጻፈው ከከበሩ ቅዱሳን መላእክት ከ7ቱ ሊቃነ መላእክት አንዱ እሱ እንደሆነ ይናገራል። እንግዲህ ቅዱስ ሩፋኤል ፈታሄ ማኅፀን ነው። ለእያንዳንዱ ቅዱሳን መላእክት የተሰጣቸው ስልጣን የተሰጣቸው የስራ ድርሻ አለ እና ቅዱስ ሩፋኤል ፈታሄ ማኅፀን ነው። እንዲሁ ደግሞ በገነት ባሉ ጻድቃን ላይ የተሾመ መልአክ ነውና በዚህ ዕለት አንደኛውን የምንመለከተው ስልጣን የተቀበለበት እንዲሁ ደግሞ የጦቢትን አይን ያበራበት። በነገራችን ላይ የቅዱስ ሩፋኤል በዓል ብቻ አይደለም፣ ጳጉሜ 3 ማለት ነው፣ የቅዱስ ሚካኤልም በዓል ነው። ቅዱስ ሚካኤል በአሰርቱ 40ቱ ትንብልና የሚል አለ በቅዱስ ያሬድ ድርሰት ላይ 14 ልመናዎች ምልጃ ከሚያደርግባቸው አንዱ ጳጉሜ 3 ቀን ነው እና የቅዱስ የጸሎት ማሰ ርህወተ ሰማይ የሰማይ መከፈት የሚባለው ቀን እሱ ነው አንዱ። ርህወተ ሰማይ ማለት ሰማይ መስኮት አለው ይከፈታል ይዘጋል ማለት ሳይሆን የእግዚአብሔር በረከት ለሰው ልጆች ይሰጣል፣ ያልተገለጸ ምስጢር ይገለጻል ለሰው ልጆች። እግዚአብሔር የሚገልጸው በረከት አለ፣ የሚሰጠው ጸጋ አለ፣ የሚገልጸው ምስጢር አለ ማለት ነው እና በዛ ዕለት የሰው ልጆች አብዝተው ቢጸልዩ ቅዱስ ሚካኤል እየሰገደ ወደ ፈጣሪው የሰው ልጆችን ጸሎት የሚያደርስበት አብዝቶ የሚሰግድበት በመሆኑ ርህወተ ሰማይ ተብሎ የቅዱስ ሚካኤልም በዓል ነው። የቅዱስ ሩፋኤልም የበዓለ ሲመቱና ቅዱስ የጦቢትን አይን ያበራበት ዕለትም ስለሆነ በዛም እናስበዋለን ማለት ነው።
አድማጭ ተመልካቾቻችን እንግዲህ ዘመነ ማርቆስን አጠናቀን ዘመነ ሉቃስን በክብር ለመቀበል 5 ቀናቶች ናቸው እንግዲህ የቀሩን። አሁን ያለነው በወርሃ ጳጉሜ ላይ ነው። የወርሃ ጳጉሜን አጀማመር፣ የወርሃ ጳጉሜን የቀመር አወጣጥና በተለይም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖታዊ አስተምህሮና ትውፊት መሰረት ወርሃ ጳጉሜን እንዴት አድርገን ነው የምንተነትነው፣ የወርሃ ጳጉሜ ሃይማኖታዊ አስተምህሮ ምንድን ነው በሚለው ነገር ላይ ሰፋ ያለውን ትንታኔ መምህራችን አቅርበውልናል። ውይይታችን ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ወደ ውይይታችን ተመልሰናል። መምህር እንግዲህ ስለ ዘመነ ማርቆስን በክብር ሸኝተን ዘመነ ሉቃስን ልንቀበል እንግዲህ ቀናቶች ናቸው የቀሩንና ስለ ወርሃ ጳጉሜ ያለውን ነገር ይህን ያህል ካልን ዘመነ ሉቃስን ስንቀበል የመጀመሪያው አውደ ዓመት ብለን በምናከብርበት ዕለት የባህረ ሐሳብ ትንታኔ ወይንም ደግሞ የዓመቱ አዋጅ ይታወጃል በቤተ ክርስቲያን መስከረም 1 ቀን ማለት ነው። እና ይህንን አዋጅ በየአጥቢያ ቤተ ክርስቲያኑ በየገዳማትና በየአድባራቱ ይህንን ሁላችንም በጉጉት የምንጠብቀው ነው። እና ስለ ባህረ ሐሳብ ደግሞ ስናነሳ ቅዱስ ዲሜጥሮስን እናነሳለን። እንደው የተወሰኑ ነገሮችን ስለ ቅዱስ ዲሜጥሮስ ብንል ከዚሁ ጋር እና ቅዱስ ዲሜጥሮስ የስሙ ትርጉም ምንድን ነው? አስተዳደጉ፣ በተለይ ቅዱስ ዲሜጥሮስ የነበረበት ዘመንና የመንፈሳዊ ሕይወት ጥሪው ምን ይመስላል? እንግዲህ ዲሜጥሮስ ማለት መተያያ፣ ማየቻ፣ ማሳየቻ ብለን መተርጎም እንችላለን። ወይም ደግሞ መስታወት ወይም መስተያየት፣ መስታወት፣ መተያያ፣ መታየቻ፣ መተያየቻ ማለት ተብሎ መተርጎም ይችላልና የዲሜጥሮስ የስሙ ትርጓሜ እንደዚህ ነው። እንግዲህ መስታወት ወይም መስተያየት የራስ ጠጉርን ጉድፍ የጥርስ ንድፍ እንደሚያሳይ ሁሉ ዲሜጥሮስም የተሰወሩ አጽዋማትን፣ በዓላትን ገልጾ አጉልቶ ያሳያልና የስሙ ትርጓሜ በዚህ ይተረጉማል። እንደ ሊቃውንት አተረጓጉ ነው። ሌላው ደግሞ ዲሜጥሮስ ማለት ብርሃን ወይም ፀሐይ ማለት ነው። ዲሜጥሮስ ፀሐይ፣ ብርሃን ሲባል የደቀ መዛሙርቱን ልቡና አብርቷልና የምእመናንን ልቡና በወንጌል ብርሃንነት አብርቷልና ዲሜጥሮስ ማለት ብርሃን ነው። አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና ብለው አባቶቻችን በባህረ ሐሳቡ መካከል ላይ ያነሱታል። አባቶቻችን ሐዋርያትን እናንተ የዓለም ብርሃን ናችሁ ባላቸው መሰረት ዲሜጥሮስ ደግሞ የሐዋርያት ተከታይ፣ ሐዋርያትን የመሰለ ለሐዋርያት ምስጢር የተገለጸ ምስጢር ለእሱ የተገለጸለት አባቶቻችን ሐዋርያት እንደውም ከተሰጣቸው ጸጋ በመንፈስ ቅዱስ አዋቂነት እሱ ይድረሰው ብለው ለእሱ ይሁን ብለው ያስቀመጡለት እንደው አንድ ወዳጅ ለወዳጁ ምግቡን ቆርሶ ወይም ገምሶ እንደሚያስቀምጥ ባህረ ሐሳብን እግዚአብሔር ቢገልጸላቸው እንኳን ለእሱ እሱ ይድረሰው ብለው እሱ አብዝቶ እንደሚገልጸው እንደሚገለጽለት አውቀው የእሱን ክብር ተናግረውለታልና ስለዚህ የሐዋርያት ልጅ ስለሆነ ሐዋርያት የዓለም ብርሃን ናቸው እና እሱም ብርሃን ነው ተብሎ የሚተረጎመው ለዚህ ነው። ሌላው ደግሞ እንግዲህ የዲሜጥሮስ የስሙ ትርጓሜ መነጽር ብለው ይተረጉሙታል። መነጽር የረቀቀውን አጉልቶ የራቀውን አቅርቦ ያሳያል። ቅዱስ ዲሜጥሮስም የተበታተኑ በዓላትን የራቁ አጽዋማት አቅርቦ ሰብስቦ አሳይቶናል እና ስለዚህ የስሙ ትርጓሜ መነጽር ነው ማለት
ያስደፍራል ማለት ነው። ሌላው እንግዲህ የዲሜጥሮስ የነበረበት ዘመንና አስተዳደጉን ስንመለከት እንግዲህ ቅዱስ ዲሜጥሮስ የተወለደው በ115 ዓመተ ምህረት ነው ማለት እንችላለን። መላ ዘመነ ህይወቱ 107 ዓመት ነው። የመጨረሻ የኖረበት ዘመን ደግሞ እስከ 222 ዓመተ ምህረት ነው። ስለዚህ ከ115 እስከ 222 ስንቆጥር ስንት ይሆናል ማለት ነው? 107 ዓመት ይሆናል። ስንቀንስለት 107 ዓመት ይሆናል ማለት ነው። እንግዲህ ቅዱስ ዲሜጥሮስ ያስተዳደጉ ሁኔታ ስንመለከት የገበሬ ልጅ ነው። ወገኖቹ ወይም ቤተሰቦቹ ከአዝማደ እስክንድሪያ እንደሆኑ ብዙዎች ሊቃውንት ይስማማሉ። የተለዩ ደግሞ ሊቃውንት እስክንድሪያ የክርስቲያኖች መናኸሪያ እንደሆነች ይታወቃል በታሪክ እና ብዙ ጊዜ አይሁዶች ወደ እስክንድሪያ እንዲሁ ደግሞ ወደ ሮም እንዲሁም ደግሞ ወደ ግሪክ ብዙ ጊዜ ወደዛ ይፈልሳሉ አይሁዶች እና የቅዱስ ዲሜጥሮስ ቤተሰቦች ከኢየሩሳሌም ወደ ሞአብ ከሞአብ ደግሞ ወደ የክርስቲያን መናኸሪያ ወደ ሆነችው ወደ እስክንድሪያ መጡ የሚሉም አሉ። የሆነ ሆኖ ከኢየሩሳሌምም ይምጡ እዛውም እስክንድሪያ ይሆኑ የሚኖሩት በእስክንድሪያ ነው እና ከአዝማደ እስክንድሪያ ከከበሩ ሃይማኖታቸውን ጠብቀው ንጽህናቸውን ጠብቀው አባታችን ማርቆስ እናታችን እስክንድሪያ ብለው በኢየሱስ ክርስቶስ አምላክነት የሚያምኑ ንጹህ ጠብ ክርስቲያኖች ልጅ ነውና፣ ነገር ግን እንደ ቅዱሳን አባቶቻችን እንደነ ቅዱስ ያሬድ እንደነ ቅዱስ ተክለ ሃይማኖት እንደነ ቅዱስ አቡነ ገብረ መንፈስ ቅዱስ ለየቅዱስ ዲሜጥሮስ ታሪክ በመንፈሳዊ ትምህርት ቤት የተነገረለት አይደለም። የገበሬ ልጅ ገበሬ ነው ቅዱስ ዲሜጥሮስ ማለት ነው። የሱ መንፈሳዊ ዕውቀት የሚገለጸው ከጊዜ በኋላ ነው፣ ለፓትርያርክነት ከተመረጠ በኋላ ነው ማለት ነው። ስለዚህ አስተዳደጉ ቀጥታ የገበሬ ልጅ ነው። የግብርና ስራ ሲሰራ የግብርና ህይወት ውስጥ እንዳደገ ነው ታሪኩን ለመጀመሪያ የምንመለከተው ማለት ነው። እንግዲህ ቤተሰቦቹን ስንመለከት ደግሞ አባቱ ደማስቆስ እንደሚባልና እናቱም ግን ያው በስንክሳርና ባሕረ ሐሳብ ታሪክ የእናቱን ስም አናገኘውም። ብዙ ጊዜ የቅዱሳት መጽሐፍት የአባትን ስም ስለሚጠቅሱ እናቱን እዚህ ላይ አላገኝናትም እና ስለዚህ አባቱ ደማስቆስ እንደሚባልና የገበሬ ልጅ እንደሆነ እንመለከታለን ማለት ነው። እንግዲህ መምህር፣ ስለ ቅዱስ ዲሜጥሮስ የልጅነት አስተዳደግ ይህንን ያህል ካልን፣ እንደው ቅዱስ ዲሜጥሮስ ብዙ ጊዜ በሚጠራበት ህይወት አለና የቅዱስ ዲሜጥሮስ የጋብቻ ህይወትና የመንፈሳዊ ህይወት ማንነት መገለጽ ከጋብቻው ጋራ ከፕትርክናው ጋር የተያያዘ እንደሆነ ነው እና የጋብቻ ህይወቱና መንፈሳዊ ጥሪውን እንዴት ይገልጹታል? የቅዱስ ዲሜጥሮስ የጋብቻ ሁኔታ በጣም የሚያስገርም ነገር ነው። ሁለት አስገራሚ ነገሮች አሉት። አንደኛው የአጎቱ ልጅ ማግባቱ ያስገርማል። ምክንያቱም ንጹህ ክርስቲያኖች ናቸው። ንጹህ ክርስቲያን ደግሞ የስጋ ዝምድናን ሆነ የመንፈሳዊ ዝምድናን ጥሶ ጋብቻ ውስጥ አይገባም። ይሄ አንዱ የሚያስገርም ነው። ሁለተኛው ደግሞ በጋብቻ ድንግል ሆኖ መኖሩ ይገርማል። እንግዲህ የጋብቻውን ሁኔታ በአጭሩ ስንመለከት አባቱ ደማስቆስ፣ የአባቱ ወንድም ደግሞ አጎቱ አርማስቆስ ይባላሉ። እነዚህ ሰዎች በሚኖሩበት ዘመን ብዙ ክርስቲያኖች መከራ የሚቀበሉበት፣ ግፍ የሚፈጸምባቸው፣ ስቃይ የሚፈጸምባቸው ወይም ዘመነ ሰማዕታት ተብሎ የሚጠራ ዘመን በመሆኑ የልዕልተ ወይን አባት አርማስቆስ ልዕልተ ወይን የምትባል ሴት ልጅ አለችው። ደማስቆስ ደግሞ የዲሜጥሮስ አባት ነው። ስለዚህ አርማስቆስ ስለ ልጁ ስለ ልዕልተ ወይን ያስብ ነበረ። ምክንያቱም አባት መቼም ለልጁ ማሰብ ግዴታ ነው እና የሚሞትበት ሰዓት በደረሰ ጊዜ አርማስቆስ ልጄ ልዕልተ ወይንን 15 ዓመት ሲሆናት ዳሯት፣ ከ15 ዓመት በታች እንዳታሳልፏት፣ ለአሕዛብም እንዳትድሩብኝ ብሎ ጥብቅ የሆነ ኑዛዜ ተናዞ ነበር የሞተው። አባቷ ከሞተ በኋላ ከወንድሟ ልጅ ከዲሜጥሮስ ጋር በደማስቆስ ቤት አድጋለች ማለት ነው። ስለዚህ 15 ዓመት ሲሆናት አደራ ጥብቅ ሰማይ ሩቅ እንደሚባለው የዲሜጥሮስ አባትና ዲሜጥሮስ ቤተሰቦች እንግዲህ አባቷ እንዲህ ብሎ ተናዞ ሞቶ ነበረ፣ ስለዚህ ለማን እንዳራት ብለው ሲያስቡ ለእሷ የሚሆን ደህና ሰው አጡ ነው። ደህና ሰው ማለት በዛን ዘመን
አረማውያን የበዙበት ክርስቲያኖች ያነሱበት ነው። ለሷ የሚሆን ክርስቲያን ስላልተገኘ ደህና ሰው ባለማግኘታቸው ክርስቲያን ባለማግኘታቸው ማለት ነው። ስለዚህ ንጽሐ ሃይማኖት ከሚፈርስ ንጽሐ ስጋ ይፍረስ አሉ ብለው ለአጎቷ ልጅ ለዲሜጥሮስ ነው የዳሯት። ለማደመራዊ ወመራት ስርዓተ ብእሲ ወብእሲት ያድርሱ ብለው ጫጉላ ጎጆ ዘግተውባቸው ይሄዱ ይላል። እና በዚህ ጊዜ እሷ አንተ ያጎቴ ልጅ ነህ፣ አንተ ይህንን ነገር ወደኸው ነው ብላ ተናገረችው። ኧረ እኔ ፈቃዴም አይደለም፣ እነሱ ቤተሰቦች ቢያገብሩኝ ነው፣ ግድ ቢሉኝ ነው። በንጽህና መኖሩን ከወደድሽው አብረን እንኑር፣ የተለያየን እንደሆነ ግን እኔን ለአንዷ ለአህዛብ ነው፣ ለእሱ የሚሆን ሌላ ሴት የለም፣ አንቺ ደግሞ ለአንዱ ለአህዛብ ይድሩናል። እንደገና ደግሞ አብረን ብንኖር ደግሞ እግዚአብሔር ልጅ ባይሰጣቸው መከኑ ይሉናል እንጂ እንደው ያን ነገር ሳያደርጉት አይቀሩም፣ ስለዚህ መከኑ ናቸው ብለው ይጠረጥሩናል። እንግዲህ ያሉትን ይበሉ፣ አብረን እንኑር ብለው 48 ዘመን በአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ 48 ዘመን በድንግልና ኑረዋል። ወነበሩ 48 ዓመተ እንዘይ አቅቡ ድንግልና ሆሙ ወአልቦ ዘይ አምር ዘንተ ዘን በላሃዱ እግዚአብሔር ማእምር ህቡአት። ሁሉን ከሚያውቅ የተሰወረውን ከሚያውቅ ከእግዚአብሔር በስተቀር ይህንን ምስጢር የሚያውቅ ማንም አልነበረም ይላል። ስለዚህ የጋብቻቸው ሁኔታ ይህን ይመስላል። የሚገርመው በዚህ ሰዓት ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ በንስር አምሳል ወጥቶ ሲሄድ እንደሚታይ ነው። ይሄ ንጽህናቸውን፣ ቅድስናቸውን፣ የእግዚአብሔር የሰጣቸውን ክብር የሚገለጽበት ታላቅ ምስጢር ነው ማለት ነው። የጋብቻቸው ስርዓት ይህን ነው የሚመስለው። እንግዲህ ለቅዱስ ዲሜጥሮስ የጋብቻ ህይወትና መንፈሳዊ ነገር ስናነሳ የመንበረ ማርቆስ ፕትርክናን ቦታ መንበሩን ይዞ የተረከበው ቅዱስ ዲሜጥሮስ እንደሆነ ይነገራልና የቅዱስ ዲሜጥሮስ በፕትርክና ሆኖ መቆየት የመንበረ ማርቆስ ስንተኛ ፓትርያርክስ ነበረ? ለምን ያህል ጊዜስ ነው በመንበረ ማርቆስ ላይ ያገለገለው? እንግዲህ ቅዱስ ዲሜጥሮስ በመንበረ ማርቆስ 12ኛ ሊቀ ጳጳስ ነው፣ 12ኛ ፓትርያርክ ነው። በመንበረ ማርቆስ ፓትርያርክ ሆኖ የቆየው ለ42 ዓመታት ነው፣ ከ180 እስከ 222 ዓመተ ምህረት ማለት ነው። ወይም ደግሞ በፈረንጅ አቆጣጠር ከ188 እስከ 30 ባለው ለ42 ዓመታት በፕትርክና የእስክንድርያ የመንበረ ማርቆስን ሲመራ የቆየ ታላቅ አባት ነው ማለት ነው። እንግዲህ የአመራረጡ ለፕትርክና የመብቃቱን ታሪክ ስንመለከት 11ኛው በመንበረ ማርቆስ የተቀመጠው 11ኛው ፓትርያርክ ቅዱስ ዩልዮስ ወይም ዩልያኖስ ብለው ይጠሩታል አባቶቻችን አርጅቶ ነበረ እና ህዝቡ ተሰብስበው ሄደው አባታችን አንተ ወደ ደገኛው ዓለም ልትሄድ ሆነ፣ መቼም ቅዱስ የሆነ ሰው እግዚአብሔርን ያገለገለ ሰው በህይወቱ ነውር የሌለበት ሰው ወደ ደገኛው ዓለም እንዲሄድ ይታወቃል እና ምእመናኑ ተገልጾላቸው ነው ወደ ደገኛው ዓለም ልትሄድ ሆነ፣ አርጅተሃል፣ እግዚአብሔርን አገልግልሃል፣ ግን በአንተ የሚተካ ሰው እንድትሰጠን እንፈልጋለን ብለው ሲጠይቁት ከኔ ቀጥሎ የሚሾመውን ዝም ብለን ማወቅ አንችልም፣ እግዚአብሔር ነው የሚገልጽልንና ሱባኤ ገብተን እግዚአብሔር ይግለጽልን አላቸው። ሱባኤ ተያይዘው ገቡ። እሱ ዕለቱን ተገልጾለታል ቅዱስ ሰው ስለነበረ። ለምሳሌ ዳንኤል፣ አናንያ፣ አዛርያ ሱባኤ እንደገቡ በትንቢተ ዳንኤል ተገልጿል። ለዳንኤል ዕለቱን ተገለጸለት ይላል። ዕለቱን ቢገለጽለትም ግን ሱባኤውን ሳይጨርስ እንዳልወጣ ይናገራልና እንዲሁ ለቅዱስ ዩልያኖስ ዕለቱን ተገልጾለታል። ከዛ ምእመናኑ ሱባኤያቸውን ሲጨርሱ ለእነሱ አልተገለጸላቸው። እግዚአብሔር እንግዲህ የሚገልጽለት ይገልጽለታል፣ ለማይገልጽለት ደግሞ አይገልጽለትም። ስለዚህ ሱባኤያቸውን ሲጨርሱ ወደ ፓትርያርኩ ወደ ዩልያኖስ ዘንድ ሄደው አባታችን እኛ አልተገለጸልንም፣ አንተ ንገረን አሉት። አረ እኔ ተገልጾልኛል፣ ከእኔ ቀጥሎ የሚሾመው ያለ ጊዜዋ ያፈራች የወይን ዘለላ የስንዴ ዛላ ይዞ የሚመጣ ነው ብሎ ነገራቸው። ይህን በሚነጋገርበት ጊዜ ፓትርያርኩ ከህዝቡ ጋር ዲሜጥሮስ እንግዲህ የገበሬ ልጅ ገበሬ ነው ብለናና ለማያስ ታሪኩን ሞፈር አርቆ ድኮ ታጥቆ የሚኖር ትጉ ገበሬ ብቻ ሳይሆን ሳይማር ህገ እግዚአብሔርን ጠንቅቆ ንጽን ጠብቆ ፍርድ ጠንቅቆ የሚኖር ቅዱስ ሰው ነው በእውነት እና ከዕለታት አንድ ቀን ከተክል ቦታው ሲገባ ያለ ጊዜው ያፈራች የስንዴ ዛላ የወይን ዘለላ አገኘ ይላል።
ያንን ወስዶ በጣም ደስ ብሎት ለሚስቱ እንግዲህ ያለ ጊዜው ስለሆነ ያስደስታል። በጊዜው ቢሆን ያው የተለመደ ነው። ያለ ጊዜው ግን የስንዴ ዘላና የወይን ዘለላ አፍርቶ ሲገኝ በጣም ደስ ይላል። ያንን በደስታ ወስዶ ለሚስቱ ለልዕልት ወይን ሰጣት እና እሷም ይሄማ ለእኛ መቼ ይገባል ለሊቀ ጳጳሱ ለአባታችን ነው ብላ ከነሱ ከራሷ ይልቅ ከቤቷ ይልቅ ለሊቀ ጳጳሱ አድልታ ለሊቀ ጳጳሱ ይገባል ብላ በንጹህ ሙዳ ያድርጋ በረከት ተቀበልበትና ተመለስ ብላ ሰጥተዋለች። ያን ይዞ ከበሩ ላይ ቆመ። ሊቀ ጳጳሱ ከህዝቡ ጋር እየተነጋገረ ነው። ከኔ ቀጥሎ የሚሾመው እንደዚህ አይነት ሰው ነው፣ ያለ ጊዜው ያፈራች የስንዴ ዘለላ የወይን ዘለላ ይዞ የሚመጣ ነው እያለ ለህዝቡ ሲናገር፣ ዲሜጥሮስ ያንን ይዞ ከበር ቆሞ እንግዳ አለ መግባት እፈልጋለሁ ንገሩልኝ ብሎ በር አንኳኳ። ግባ በሉት ብሎ አስገብቶ ያ ያልኳችሁ ሰው ይህ ነው አለ። በእጁ እንደዚህ እያመለከተ ያ ያልኳችሁ ሰው ነው ይህ ነው፣ ይናገር በከንፈሬ ይቀመጥ በመንበሬ ብሎ ወዲያውኑ ሹሞላቸው በሶስተኛው ቀን አረቀ። እሱን ከቀበሩ በኋላ ዲሜጥሮስን ቅዱሱ አባታችን እንግዲህ የሰጠ እናንተን ነውና ተሾምልን አሉት። እሱም በዚህ ጊዜ ስልጣኑን ተረከበ። ስለዚህ የአሿሿሙ ሁኔታ ይህን ይመስላል ማለት ነው። እንግዲህ መምህር፣ ስለ ቅዱስ ዲሜጥሮስ ታሪክ ይሄንን ያህል ካልን ወደ ፕትርክና ወይንም ደግሞ በመንበረ ማርቆስ ወንበር ላይ ለ12ኛ ሆኖ ተሹሟልና በዛ በመንበረ ማርቆስ ወንበር ላይ ተቀምጦ የነበሩት ስራዎች በተለይም ደግሞ ያጋጠሙት ፈተናዎችና ፈተናዎቹን የተወጣባቸው መንገዶችስ እንዴት ነው የሚገለጹት? እንግዲህ በመንበረ ማርቆስ ላይ ከተቀመጠ በኋላ ብዙ ፈተናዎች ደርሰውበታል። ያው ፈተናዎቹ ከፈተናዎቹ መካከል አንዱ ያልተማረ ሰው በመሆኑ እንዴት ያልተማረ ሰው ሊመራን ይችላል ነው አንደኛው። ሁለተኛው ደግሞ ህጋዊ ሆኖ እንዴት ፓትርያርክ ሊሆን ይችላል? እንግዲህ ቅዱስ ዲሜጥሮስ በመንበረ ማርቆስ ከተሾሙ ፓትርያርኮች አግብቶ በህገ ጋብቻ ተወስኖ ፓትርያርክ የሆነ እሱ ነው። እንግዲህ ህገ ጋብቻ እንበለው እንጂ እሱ ንጹህ ድንግል ነው። እና በዚህም ያሙት ይጠሉት ነበረ። ከዕለታት አንድ ቀን የሚሽሩበትን ምክንያት ሲሹ አንቀጸ ብፁዓን አንቀጸ አባግዕን አንብበ ተርጉመህ ንገረን ብለው ለመሻር ፈልገው አይሆንለትም፣ በዚህ ምክንያት እንሻረው ብለው ጥያቄ አቅርበውለት ነበር። ነገር ግን ለጊዜው ታሪኩ እንደሚያስረዳው ሙሴ በእሱ እግር ተገብቶ ትርጓሜው እንደተረጎመለት ያስረዳል። በሌላ በኩል ደግሞ እግዚአብሔር ምስጢሩ እንደገለጸለት ብሉይ አዲስ ኪዳን እንደተገለጹለት እንደተረጎመ ይናገራል። በዚህ ጊዜ ህዝቡ ያው ፈተናውን ያቀረቡለትን ፈተና በትህትና ተወጥቶታል። እንደገና ደግሞ ቀድሶ በሚያቆርብበት ሰዓት ሁለተኛው ፈተና አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ነበረ። እንዲያውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶ በሚያቆርብበት ሰዓት በጊዜ ቁርባን አስተርአዮ ይላል ይታየው ነበረ። ጌታችን አምላካችን መድኃኒታችን ክርስቶስ ተገልጾ በግልጽ እየታየው እየተነጋገረው ይታይ ነበረ ይላል። እና ከብቃቱ የተነሳ የሚቆርቡትን አስቀድሰው እንግዲህ በእስክንድሪያ ሁሉም ይቆርባል። ኢትዮጵያ ላይ ነው ችግሩ፣ ካስቀዳሹ ብዙ ነው፣ ቆራቢው ጥቂት ነው። በእስክንድሪያ ግን ሁሉም ሰው እንደሚቆርብ ነው በታሪክ የምናውቀው፣ አባቶቻችን የሚነግሩ። እንደውም አንድ ግብፃዊ ወይም እስክንድሪያዊ እንግዶች ጳጳሳት መጥተው የኢትዮጵያ ቤተክርስቲያን አስቀዳሾችን ሲመለከቱ በጣም ገርሟቸው ተደስተው፣ በኋላ ግን ቁርባኑ በአምስት ደቂቃና በሁለት ደቂቃ ሲያልቅ እንዴት ነው ይህ ሁሉ ሰው ሙሽራ አይደለም እንደው አጃቢ ነው ወይስ ከማለት ደርሰዋልና ግብፃውያን ካስቀደሱ ቅዳሴ እንግዲህ ለቁርባን ነው። ሌላ ጸሎቱን በቤት መጸለይ ይቻላል፣ ወይም ቅኔ ማህሌት አዳሩ ሊቃውንቱ ሰዓታቱ በቅዳሴው ላይ ያለውን ዚቅ አድርገው ሰዓታት አድርገው ሲዘምሩት ሲያዜሙት ነው የሚያድሩት። ቅዳሴ ግን አማናዊው ስጋ ወልደ እግዚአብሔርን ደሞ ወልደ እግዚአብሔርን መቀበል ለማቀበል ነው ትልቁ ዓላማና በቅዳሴ ሰዓትም እንደው ምንድን ነው የምለው ወይ የተመጠውን ቁርባን ይሰረድን ቤተ ክርስቲያን። በቅዳሴ ሰዓት ገብቶ ያስቀደሰ ሰው የሚያስቀደሰው ቁርባኑን የማይቀበል ከሆነ ቀድሞ ይውጣ ነው የምንለው አይደለም? እና ሁሉም ቆራቢ ናቸው እንግዲህ በእስክንድሪያ። ቅዱስ ዲሜጥሮስ ደግሞ ቀድሶ ሲያቆርብ ኃጢአተኛውንና ንጹሑን ለይቶ የማወቅ ጸጋ እግዚአብሔር ሰጥቶታልና አንተ በቅተሃል መቁረብ ትችላለህ፣ አንተ ደግሞ አልበቃህም ሂድና ንስሐ ገብተህ ተመልሰህ ትቆርባለህ እያለ በዚህ መልኩ ያስተምራቸው ያስተናግዳቸው ነበረና
መቁረብ አንተ ሂድ ቁረብ ያላቸው የከለከላቸው በቅናት እሱ በማይገባው ከትዳር በፓትርያርክነት ከትዳር ጋር ደርቦ ይዞ እኛን እንደዚህ ይለናል እያሉ ያሙት ይጠሉት ነበረ። በዚህ ጊዜ ሐሜት ሰውን የሚጎዳ ስለሆነ የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ ክስት ሎሙ ክብረከ ከመይታ ሀጎል ህዝብ እንቲ አከ ህዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። ከዚያ በእኔ በተሾምኩበት ሀገር ያላችሁ ክርስቲያኖች ሁሉ አንዳንድ ሸክም እንጨት እያያዛችሁ ግቡ ብሎ አንዳንድ ሸክም እንጨት ይዘው እንዲገቡ አደረገ። ያንን ደመራ አስደመረ። ደመራውን ካስደመረ በኋላ በእሳት አቃጥሎ ከቅዳሴ ገባ። ከቅዳሴ መልስ ሲመለስ ከእሳቱ መካከል ቆሞ አዩት። እሳቱ አላቃጠለውም። አንድም ደግሞ ደመራውን አስደምሮ ደመራ ውስጥ ሆኖ በእሳት አቃጥሉት አላቸው። አቃጠሉት። ፍሙ ከመረተ ነበልባሉ ከበረደ በኋላ ከእሳቱ መካከል ቆሞ አዩት። አልሞተም፣ አልተቃጠለም። በምን ምክንያት ሞተ ልንሳ ስንል አልሞተም ለካ ብለው ተናገሩ። አሁንም አላመኑኝም ብሎ ሚስቱ ልዕልት ወይን በዛው ቤተ ክርስቲያን ስለነበረ በምቋማን ሴቶች በሚቆሙበት በምዕራብ በኩል ቤተ ክርስቲያን ቆማ ስለነበረ ንኢ ስፍሂ አጽፈኪ ነይ ቀሚስሽን ዘርጊልኝ ብሎ ፍሙን በእጁ እየዘገነ ቀሚሷ ላይ አድርጎ ሂጂ በህዝብ መካከል ከተጋባን 48 ዘመናችን ነው፣ በልማደ ብእሲ ወብእሲት አንተዋወቅም፣ የንጽህናችን ምስክር ነው ብለሽ ዙረሽ አሳይ ብሏት ሂዳ ዙራ አሳይታለች። እና ቀሚሷ እሳት የታቀፈችበት ቀሚሷ ቢመለከቱ ቢያዩት እንኳን ሊቃጠል ቀንበርም አላለም። እንደው እንትን ላብ እንኳን የሆነ ጥላሸት እንኳን አላገኘውም። ስለዚህ የንጽህናቸው የጋብቻቸው ምስጢር ወይም ታሪክ ይህንን ይመስላል ማለት ነው። አድማጭ ተመልካቾቻችን እንግዲህ ዘመነ ማርቆስን አጠናቀን ዘመነ ሉቃስን ለመቀበል እለታት እየቆጠርን ነውና የሉቃስ ወይንም የዘመነ ሉቃስን ስንቀበል በአውደ ዓመት በመስከረም አንድ ቀን ስለ ባህረ ሐሳብና የዓመቱ አዋጅ በቤተ ክርስቲያን ይታወጃል። የዚህ የአዋጅ ባለቤት ቅዱስ ዲሜጥሮስ እንደሆነ ቅድስት ቤተ ክርስቲያን ታስተምረናለች። ቅዱስ ዲሜጥሮስ ማን ነው? ሕይወቱ፣ አስተምሮና ቅዱስ ዲሜጥሮስ ከባህረ ሐሳብ ታሪክ ጋራ ምን ጥምረት አለው በሚሉት ርዕሰ ጉዳይ ላይ ሰፋ ያለ ማብራሪያ እየሰጡን ነው ከመምህራችን ጋር ያለ ነው። ከቀናት በኋላ አዲስ ዘመንን ነው የምንቀበለውና ውይይታችን ይቀጥላል። እስከ መርሐ ግብራችን ፍጻሜ አብራችሁን ቆዩ። የቅዱስ ዲሜጥሮስ ረድኤት በረከት ከሁላችን ጋር ይሁን።